እግዚአብሔር ባንተ የጀመረውን ባንተ ያሰበውን ባንተ ያቀደውን የትኛውም ያክል ዘመኑ ይክፋ ባንተ የጀመረውን እግዚአብሔር ይፈጽመዋል። የጌታ እጅ በማጽነሽ ላይ ሲመጣል በጣም ደስ የሚል የተባረከ ቤትና አራት ልጆች ያሳየኛል። አንቺ ያራት ልጆች ከየት ነው የመጣው? አዳማ። አንተ አዳማ ተለኛለህ፣ እኔ ግን አሰላ ነው ያለሁት። አሰላም ይባል ሀገር ምንድን ነው ያለው? አንድ ልጅ አለ። የት? ረዴት ሆቴል አለ አለ። ከሱ ፊት ለፊት ባለው አስፋልቱ ተሻግሮ እዛ ሰፈር ሄድኩኝ። ሰፈር መግቢያ ወደ ቁልቁለት የሚያስወርድ ነው። ወደ ቁልቁለት ልወርድ ስል ነዳጅ የሚሸጡ ሰዎች አሉ። ነዳጅ በዚህ በኩል ሱቅ አለ፣ ሙስሊም ነው፣ ነዳጅ ይሸጣል። እሱ ሰፈር ወደ ታች ወረድኩኝ። ወንዝ ነገር አለ ወደ ታች። አዎ በጠንበር መጥቶ ነፃ ሆኖ የሚሄድ ሰው አለ። ችግሩን እዚህ ቤት አራክፎ ይሄዳል። መስቀሉ ስር ችግሩን ጥሎ የሚሄድ ሰዋል። መከራውን ሁሉ ጥሎ የሚሄድ ሰዋል። ስድስት ወር በከፍተኛ ሁኔታ የታመምክበት ነገሩ ሁሉ በቃ እየወደቀ ስድስት ወር ሆኖታል። ዛሬ የስድስት ወር ጥያቄ በስድስት ሰከንድ ውስጥ በጌታ በኢየሱስ